ከእግዚአብሔር ቃል አንድ ክፍል አንብበን እንጸልያለን። እንግዲህ እግዚአብሔርን በመምሰልና በጭምተኝነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነውና ይላል የእግዚአብሔር ቃል። ሰዎች ሁሉ ሊድኑ እውነቱን ወደ ማወቅ እንዲደርሱ ይህ የእግዚአብሔር ዋነኛው ፈቃድና ሐሳብ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4 ድረስ ያለውን ክፍል ነው ያነበብኩት። ሰዎች ሁሉ የሚድኑት በወንጌል ስብከት ስለሆነ፣ ወንጌል ሲነገር ስለሆነ፣ ወንጌል ምድሪቱ ላይ ከፍ ብሎ ሲነገር ሲታወጅ ስለሆነ ሰዎች ወደ እውነቱ የሚደርሱት፣ ሰዎች እግዚአብሔርን የሚያውቁት በወንጌል አማካይነት ስለሆነ፣ ስለ ወንጌል ስብከት፣ ስለ ወንጌል ስርጭት፣ ስለ ወንጌል አዋጅ ደግሞ ጸሎት ትልቅ አቅም ነውና በዚህ ሐሳብ እንጸልያለን። በሰማያት የምትኖር ቅዱስና ሕያው የሆንክ በሰማያት ሆነህ ግን ራስህን ደግሞ አማኑኤል አድርገህ በሰው ልጆች መካከል ማደር የመረጥክ፣ በሰው ልብ ማደር የመረጥክ፣ ሰውን የመረጥክ፣ ከሰው ጋር መስራት የምትወድ ኃያሉ አምላካችን ክርስቶስን መስቀል ላይ አሳልፈህ በመስጠት እርቅ ከተደረገበት ከአዲስ ኪዳኑ ጅማሬ ጀምሮ ከቤተ ክርስቲያን ጋር ስለሰራኸው ሥራ በዓለም ላይ ቤተ ክርስቲያን በመገኘቷ ለቤተ ክርስቲያን በሰጠኸው ሥልጣን አቤቱ በዚህ ምድር ላይ ወንጌል ስለተሰበከባቸው ወንጌልም ስለተሰበከ ሰዎች ወደ እውነት በመምጣታቸው በዚህ ምድር ስለተከናወኑ መልካም ነገሮች ሁሉ በጌታ በኢየሱስ ክርስቶስ ስም ብዙ ምስጋና ለአንተ እናመጣለን። አያቶቻችንን፣ ቅድመ አያቶቻችንን፣ ወላጆቻችንን የወረሰው የወንጌል አቅም የወንጌል መልእክት ሕያዋን አድርጎን ለወንጌል አቤቱ የሚመሰክሩ አንደበቶች ስላልታጡ ይህንን ደግሞ ትልቅ እድል ለእኛ ለሰው ልጆች አሳልፈ ስለሰጠ እስከዚህ ዘመን ድረስ በወንጌል ስለታረሰው እርሻ ለስምህ ክብር ይሁን። ብዙ ምስጋና ልዑል ሆይ ለአንተ ይሁን። ብዙ ጨለማ በወንጌል ምክንያት ከዚህ ምድር ስለተሰደደ፣ ጠንቋዮች ከዚህ ምድር ስለተሰደዱ፣ የጥንቆላ ሥራ ተከልክሎ ሕያው የሆነ ሥራ በዚህ ምድር እንዲሠራ ፈቃድህ ስለሆነ፣ አሁን ስላገኘነው ትልቅ ዕድል፣ አሁን ስለበራልን ትልቅ ማብራት በጌታ በኢየሱስ ክርስቶስ ስም ብዙ ምስጋና ለአንተ እናመጣለን። አምላካችን እግዚአብሔር ሆይ ተመስገን። ልመናችሁን ከምስጋና ጋር ወደ እኔ አምጡ እንጂ በአንዳች አትጨነቁ ስላልክ ሰውን ሁሉ ስለሚያድነው ስለ እግዚአብሔር ወንጌልና ሰው ሁሉ ስለሚድንበት ጉዳይ ጸልዩ ስላልክ፣ ለነገሥታት ጸልዩ፣ ለሰዎች ሁሉ ጸልዩ፣ ለአመፀኞች ምሕረት እንዲሆንላቸው ጸልዩ፣ ሰው ሁሉ ከጨለማ ወደ ብርሃን እንዲመጣ ጸልዩ ስላልክ፣ ወደ እኔ አምጡ ስላልክ፣ ነገር ሁሉ ቢከብድባችሁ ወደ እኔ አምጡ ስላልክ ስለተፈቀደልን አምላካችን እግዚአብሔር ሆይ በዚህ ወቅት ስለ ወንጌል አምላካችን እግዚአብሔር ሰው ሁሉ ስለ ወንጌል እንዲነሳ፣ ሰው ሁሉ ወንጌልን እንዲመሰክር፣ የሰው ሁሉ አንደበት ለወንጌል እንዲፈታ አቅም እንዲኖር፣ አንደበት ሁሉ ስለ ወንጌል እንዲናገር፣ የሰው ሕይወት ለወንጌል አዋጅ እንዲዘጋጅ በጌታ በኢየሱስ ክርስቶስ ስም እንጸልያለን።
ቤተ ክርስቲያን በዚህ ምድር የተቀመጠችው ወንጌል ለሰዎች ሁሉ እስኪሰበክ ድረስ ይህ የእግዚአብሔር ሐሳብ ፍጹም የሆነው እስኪጠናቀቅ ድረስ ነው። አምላካችን እግዚአብሔር ሆይ እንጸልያለን ወንጌል እንዳይሰበክ በምድራችን ላይ ስለሆነው ተግዳሮት እንጸልያለን። አምላካችን እግዚአብሔር ሆይ ስለ ስንፍና ጌታ ሆይ ቤተ ክርስቲያን ስለምትሰንፍ ሰዎች ስለሚሰንፉ አቤቱ ስለ ወንጌል መቀጣጠል ስለሚያንስ ይህ እሳት ጌታ ሆይ ስለሚበርድ በጌታ በኢየሱስ ክርስቶስ ስም እንጸልያለን የወንጌል እሳት እንዳይበርድ የወንጌል እርሻ እንዳይቆም የወንጌል ዘር እንዳይቆም እግዚአብሔር ሆይ ቅዱሱን መንፈስህን ልከ መንፈስ ቅዱስ ነውና ወንጌልን እንድንሰብክ ኃይል የሚሰጠን ደቀ መዛሙርቱ ሸሽተው በተሰወሩ ጊዜ በፈሩ ጊዜ በክርስቶስ ላይ የመጣው መከራ ባስደነገጣቸው ጊዜ እነ ጴጥሮስ በፈሩ ጊዜ ሕያው የሆነውን ቅዱሱን መንፈስ ቅዱስህን ስትልክ በጴንጤቆስጤ ቀን የእግዚአብሔር መንፈስ እንደ ተስፋ ቃሉ በእነሱ ላይ ሲወርድ ከዚያ እሳት የተነሳ ልዩ ኃይል እንደለበሱ በልዩ ትጥቅ እንደታጠቁ ሰው የነበረ ፈሪ የነበረው ጴጥሮስ በካህናትና በሕዝቡ አለቆች ፊት ቆሞ ወንጌልን በስልጣን እንድሰብክ በስልጣን እንድናገር ኃይል የሆነው ቅዱሱ መንፈስህ ነው። አምላካችን እግዚአብሔር ሆይ ዛሬ በዚህ ምድር ላይ ለምንገኝ አማኞች መንፈስ ቅዱስ በኃይል እንዲቆጣጠረን በኃይል ለወንጌል እንዲያስታጥቀን በኃይል ወንጌልን እንድንመሰክር አምላካችን እግዚአብሔር ሆይ እንቅልፍና ስንፍና ከአማኞች እንድርቅ ወንጌል በሚመችም በማይመችም ስፍራ ሁሉ እንድሰበክ ለወንጌል እንቅፋት የሆኑ ነገሮች እንድነሱ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን እግዚአብሔር የመንፈስ ቅዱስ ኃይል እንደገና እንዲመጣ ተሐድሶ እንደገና እንዲመጣ ቤቶች ሁሉ የወንጌል ማዕከል እንዲሆኑ በመንደር ውስጥ ወንጌል እንዲሰበክ በእስር ቤቶች ወንጌል እንዲሰበክ በመስሪያ ቤቶች እግዚአብሔር ሆይ ወንጌል እንዲሰበክ በጌታ በኢየሱስ ክርስቶስ ስም በምድሪቱ ከፍታዎች ሁሉ ወንጌል እንዲሰበክ አቤቱ ከወንጌል ስብከት የተነሳ ከጫካው የወጣ አራዊት መልሶ ስፍራውን እንዲይዝ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለወንጌል እንቅፋት የሚሆን እሾህ የሚሆን አረም ሁሉ በኢየሱስ ክርስቶስ ስም እንዲወገድ እንጸልያለን። አምላካችን እግዚአብሔር ሆይ በልጅ በጌታ በኢየሱስ ክርስቶስ ስም ለወንጌል ምቾት የከለከለ ነገር ሁሉ እንዲለቅ እንጸልያለን። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ እንደ ሰው ኖሮ ሙሉ ሰው ሆኖ ሥጋ ለብሶ እንደኛ ድካምን አይቶ በኋላም ደግሞ ተሰቅሎ ተቀብሮ ወደ አብ እንዲሄድ ያስገደደው የወንጌል ጉዳይ ነው። ይህንን መልእክት ይዘን ጌታ ሆይ ቁጭ እንዳንል ይህንን መልእክት ይዛ ቤተ ክርስቲያን እንዳታንቀላፋ ዝም እንዳትል ሕያው እግዚአብሔር ቤተ ክርስቲያንን የምትቀሰቅስበት ወቅት እንዲሆን ይሄ ወቅት ለዚች ምድር ሰላም መፍትሄው ወንጌል ነው። አምላካችን እግዚአብሔር ሆይ ለሚጨፈጨፈው ለሚያልቀው ትውልድ መፍትሄው ወንጌል ነው። ወንጌል በኃይልና በመንፈስ ቅዱስ በታላቅ መረዳትም ነውና የሚሰበከው። አምላካችን እግዚአብሔር ሆይ ለቤተ ክርስቲያን መረዳት እንዲሆን በመረዳት ወንጌል እንዲሰበክ በብስለት ወንጌል እንዲሰበክ የተደረገልንን ነውና የምንናገረው ቸርነትህን ነውና የምንናገረው የእርሱን በጎነት እንድትነግሩ የንጉሥ ካህናት ናችሁ ተብሏልና አምላካችን እግዚአብሔር ሆይ የክህነትን አገልግሎት ቤተ ክርስቲያን እንድታገለግል የእርቅ ሥራ ቤተ ክርስቲያን እንድታደርግ እርቀ ሰላም ለዚህ ምድር የሚወርደው በወንጌልና በወንጌል መልእክት ነው። አምላካችን እግዚአብሔር ሆይ ይህ ወቅት የወንጌል አዋጅ ምድሪቱ ላይ በኃይል እንደ ሰደድ እሳት እንደገና የሚሄድበት ጊዜ እንዲሆን እግዚአብሔር ሆይ እንጸልያለን። ልክ በሐዋርያት ዘመን እንደ ሰደድ እሳት ወንጌል እየተሰበከ
ክፉ የአማልክት ሥራ ሁሉ እንደፈረሰ ብዙ ሰዎች ወደ ክርስቶስ መንግሥት እንደመጡ ብዙ ሰዎች እንደተጠመቁ ብዙ ሰዎች በመንፈስ ቅዱስ እንደተሞሉ ሕያው እግዚአብሔር ዛሬም አንተ በዙፋን ላይ ነህ። ዛሬም አንተ አልደከምክም። ብዙ ሰዎች ጌታ ሆይ መንፈስ ቅዱስን እንዲሞሉ ብዙ ሰዎች ከእስራት ነፃ እንዲወጡ አምላካችን እግዚአብሔር ሆይ ምድራችንን በዚህ እንድትጎበኝ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ እግዚአብሔር ሆይ አንተ የሰጠኸው ስጦታ እጅግ ብዙ ሆኖ እያለ ጌታ የሰጠኸንን ስጦታ አለመጠቀም የሰጠኸንን ስልጣን አለመጠቀም የሰጠህንን እድልና ጊዜ አለመጠቀም በጌታ በኢየሱስ ክርስቶስ ስም ከኛ ይራቅ። ሕያው እግዚአብሔር ሆይ የዚች ምድር እንቆቅልሽ የሚፈታው ወንጌል በስፋት ሲሰበክ ነው። በዚህ ሕዝብ መካከል እርቅ የሚፈሰው በወንጌል መሠረታዊ መልእክት ምክንያት ነው። አምላካችን እግዚአብሔር ሆይ ይህ ወቅት ልዩ ወቅት እንዲሆን እግዚአብሔር አምላካችን ሆይ የሚመጡ ወራት ልዩ ወራት እንዲሆኑ መንፈስ ቅዱስ ሁሉን የሚቀሰቅስበት ጊዜ እንዲሆን ኃጢአትና ጨለምተኝነት ከቤተ ክርስቲያን የሚርቅበት ከቤተ ክርስቲያን ተሐድሶና መነሳሳት የተነሳ ሕዝቡ ሁሉ እግዚአብሔር ሆይ የሚነሳሳበት ጊዜ እንዲሆን ፍቅር በምድሪቱ ላይ እግዚአብሔር የዘላለም አምላክ እንደ ዝናብ እንዲዘንብ በኢየሱስ ክርስቶስ ስም እንጸልያለን። ይህን የማይወድ ክፉ በሰዎች መካከል ጥላቻን የሚዘራ ወንጌል እንዳይሰበክ ልዩ ልዩ የሆነ ተጽዕኖ የሚፈጥር የእግዚአብሔርን ሐሳብ የሚቃወም ማንኛውም የክፉ ኃይል በጌታ በኢየሱስ ክርስቶስ ስም የተሸነፈ እንዲሆን እንጸልያለን። ልብ ሁሉ ለወንጌል ክፍት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ልብ ሁሉ እንደ አዝመራ እንዲዘጋጅ በኢየሱስ ክርስቶስ ስም እንጸልያለን። ሰው ሁሉ እጁን ለእግዚአብሔር እንዲሰጥ በኢየሱስ ክርስቶስ ስም እንጸልያለን። የምድራችንም ቀንበር በወንጌል ምክንያት እንክትክት ብሎ እንዲሰበር በኢየሱስ ክርስቶስ ስም እንጸልያለን። ውሸት በወንጌል እውነት ምክንያት ከዚህ ምድርና ከዚህ ትውልድ ላይ ተጠርጎ እንዲሄድ እንጸልያለን። አቤቱ ጸልዩ ለሰዎች ሁሉ፣ ለነገሥታት ሁሉ፣ ለመኳንንት፣ ለመሪዎች፣ ለሰው ሁሉ፣ ሰዎች ሁሉ እውነቱን ወደ ማወቅ እንዲደርሱ ጸልዩ ብለህናልና ትእዛዝህን ፈጽመን እግዚአብሔር የዘላለም አምላክ ለአንተ ክብር የሚሆነውን ሁሉ ጌታ ሆይ በዚህ ምድር መፈጸም ያለብንን ሁሉ ፈጽመን ዘመናችን ውጤታማ እንዲሆን የሰው ሁሉ ጌታ ሆይ ትኩረት ወደ ወንጌል እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ጸሎታችንን ስለሰማህ እጅ ከኛ ጋር ስለሆነች እናመሰግንሃለን። ስላገኘነው ዕድል ክብር ሁሉ ለአንተ ይሁን። ሕያው በሆነው ልጅ በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።